ብድግ በይ ፎቶ ያስሽው። ማን ነው ፎቶ ላይ ያለው? ወንድሜ ነው። ምን ሆኖ ነው? የሆነ ችግር አጋጥሞት። 2 ኪሎ ሜትር ይለኛል መንፈስ ቅዱስ። 2 ኪሎ ሜትር በጣም አጭር ነው። 2 ኪሎ ሜትር አጭር ቅርብ ማለት ነው። በእግሩ የሚሄድበት መንገድ የሚሰራበት አካባቢ አጭር መንገድ 2 ኪሎ ሜትር። በዛ መንገድ ላይ ጠላት የጠነሰሰውን ጥንስስ ኢየሱስ ያድናል አባ። የተበጠበጠ መርዝ ጌታ ሲደፋ አሳይ። አሜን አሜን። የእሱ ነገር ይበላሽ ተብሎ መንገድ አለው። መንገድ ላይ እንደ ካፌ ነገር ያለው ግራና ቀኝ። የእሱ ነገር ይበላሽ ተብሎ አጋንንት ቤት፣ እርኩሳን መናፍስት ቤት፣ ጥንቆላ ቤት ተሰርቶ በቡና አድርገው የሰጡትን በተንኩት አለኝ። አሜን። በዛት አጭር መንገድ ላይ የጦራ ባሻካባ የተሰራውን የዘንዶውን ስራ ገለበጥኩት አለ። እግዚአብሔር ወርቃማ በር ከፍቼለታለሁ አለ። ወደ ኋላ አይመለስም ይለኛል። ይሁን አለ። ከእናንተ ቤት ላይ የሞትን መንፈስ ልመጣው። ሬሳ ሳጥን ተሸክሞ ሊገባ የሚፈልግ መንፈስ ጌታ ሰበር ይለኛል። አንድ ጩና አይገባም በሉ። እና ካባ ጋራሽ ክራስ ተጋባ አይገባም አለኝ ጌታ። ከልክለዋለሁ፣ ስበርበታለሁ። እቅዱን አፈረስኩት፣ ሀሳቡን ከንቱ አደረግኩት። ተበተነበት ብ ቲጋባ ራባካ እዛው በር ላይ መግባት አቅቶት ተሰብሮበት ይመለሳል። የጠላት እቅድ በቤታች ሞት ሊያሰማችሁ የነበር የሐዘንን ድንኳን ሊጥል የፈለገ ተሰበረ። ይሁን አለ። ጠላት በጣም የረበሸውን ትዳር አየሁ። ኦልሬዲ ሊፈርስ ቋንቋ በጣም መደበላለቅ ውስጥ የገቡ በዚህ 7 ቀን ውስጥ በጣም ሲሪየስ ኬዝ ውስጥ ነው ይሄ ትዳር። ሁለቱም ደግሞ በጌታ ናቸው፣ ጌታን በጣም የሚወዱ ናቸው። የት አላችሁ? እንዴት ነው? ሰላም ናችሁ? ተባረክ፣ ተፈርዶልህ። አሜን። እንዴት ናችሁ? ጌታ ይመስገን። ምን ነው ንግግርን ጀምርና በቃ እናቆም። የሆነ ቋንቋ ይደበላልቅና በጣም እንጣላለን። አንዳንድ ጊዜ እኔ ይሄ ትዳር ከእግዚአብሔር ነው አይደለም፣ በቃ እስከ መለየት ድረስ ውስጥ ነው። ዛሬ ራሱ እንደዛ እየተረበሽኩ ነው የመጣሁት። ስመጣ ራሱ ማለት ነው ዛሬ ዛሬ ራሱ ማለት ምን እያሰብክ መጣ? ውስጥ ያልነገርኳትም በቃ ይሄ ነገር በቃ ወይ ጥዬ ልሂድ ምናምን እያልኩ በቃ እንደዚህ እያሰብኩ ነው የመጣሁት። ተወልተ ትዳር? አዎ በቃ እንደዛ እያሰብኩ ነው። የጌታ ፈቃድ አይደለም ብለህ? አዎ በቃ የጌታ ይሄንን 7 ቀን በተለይ በጣም ከባድ ነበር አለኝ ጌታ። አይደለም? አዎ ልክ ነው። እግዚአብሔር ሰው ምን አልሽ አንቺስ? እኔም በቃ በጣም ግራ ገብቶኛል። እግዚአብሔር ሰው እግዚአብሔር ይናገረኝ እያልኩኝ ነው። የመጨረሻ ይፈጸምልኝ እዚህ ቤት ነው ያልኩት። በቃ ጌታ መንፈስ ቅዱስ ነው የሚያውቀው ሁሉን ነገር። ነብሰ ጡር ነኝ፣ ግን ምንም ነገር በቃ ሁሉ ነገር ባዶ ነን፣ በቃ ሁለታችን ማለት ነው። በቃ ጌታ ይናገረኝ ነው ያልኩት። በቃ በጣም በቃ ጭንቀት ውስጥ ነው ያለ ነው። ብዙ ነገራችሁን የያዘው ሰላማችሁን ያሳጣችሁ መንፈስ ነው። ኤ ዘንዶ ነው ዛሬ ወገዋል። አሜን። ሰላም ስላጣችሁ ብዙ ነገር ተይዟል። እውነት ነው። በሰላም ማጣት ምክንያት ብዙ ነገር የሚቀርብ አንድ ጩና ፍርድ በሉ ፍርድ። እምፈርድልህ ነገር አለኝ። አሜን። ሰው ካንተ የወሰደብህ ሰው ቁርስ አድርጎ የወሰደብህ አሜን። እግዚአብሔር ዛሬ ፈርዶ የሚመልስልህ አሜን። የልብ ሰው በሚባል ልብ ተሰብሮ አዝኖ አየሁ። ለረጅም ዓመት ልብን የጣልክበት ሰው ጎርቶ አየሁ። አሁን ሁል ጊዜ ትጠራጠራለህ፣ ከባድ ነው ሰው ትላለህ፣ የሰው ልብ ትፈራለህ። እውነት ነው። እግዚአብሔር አምላክ እንደዚህ አለኝ፣ ይሄ ዓመት ሳያልቅ አሜን እፈርድልሃለሁ። አሜን። ይህንን ትዳር እግዚአብሔር ራሱ ነው የሰራው። አሜን። እናንተ አላሰባችሁትም፣ የእናንተም ካልኩሌሽን የለበትም። እውነት ነው። በእናንተ ዝግጅት የተሰራ ትዳር አይደለም። እውነት ነው። የሚገርም ልታገባ ባላሰብክበት ሰዓት፣ እውነት ነው፣ ባለ ትዳር ሆንበታለሁ ባላልክበት ጊዜ፣ እውነት ነው፣ እግዚአብሔር ካልኩሌት አድርጎ የሰራው ትዳር። እውነት ነው። ይሄ የጌታ ፈቃድ ነው። አሜን። ኢየሱስ ክርስቶስ አሜን። ኢየሱስ ጌታ ነው። አሜን። ዛሬ ከኔ ስትሄዱ ደመና ይከተላችሁ። አሜን። ቤታችሁን በትኖ እናንተን ለይቶ ስፔሻሊ አንተን ሰላምን አሳጥቶ ሊያሳብድህ
ተመልሶ ወደ ዓለም አስገባዋለሁ የሚል መንፈስ አለ። በሰዎች ሚሟርታል እግዚአብሔር ወቀውታል። አሜን። አጋታ ማጋማ ያቃ አሜን። ዲላ ብራቫ ዳጋ ሃሌሉያ ሃባጋማ ታካ አሜን። ሰላም ጌታ ቤት ነው ያለው። አሜን። ሰላም መጣጥ ቤት የለም። ሰላም ጓደኞች መሃል የለም። ሰላም ክለብ ውስጥ የለም። ሰላም ኢየሱስ ጋር ያለው። አሜን። ሰይጣን እዛ ወስዶ ሊያሳብድ ነው የሚፈልገው። የኔ ጌታ ግን ዛሬ ነጥቂ ወሰድኩት። አሜን። ሆዳ ጋባጋባ ቅባት ወደቀ። እዚህ ሰው ላይ ቅባት ወደቀ። ሃሌሉያ ቅባት ወደቀ። ቅባት ወደቀ። ክብር አምጡ። የትዳር ተሰራ። ተቀብተ ተይዳለው። አሜን። ኃይል ይጨምራል። አሜን። እጆች ብረት ሲሆኑ አየው ለብዝበዛ። አሜን። ጉልበት ሲጨምራዩ። አሜን። ማክራፋ ጋታባጋባ ውሰድ። የድቀባት ጸበጋባ ኃይል ውሰድ ውሰድ። ሌላ ሰው ሆነ። ሌላ ሰው ሌላ ሰው። ከዚህ በኋላ በሰላም ነው የምትኖሩት። አሜን። አውሬው ሞቷል። አሜን። ልጅሽም በሰላም ትታቀፊያለሽ። አሜን። በብዙ ደስታ ትኖራላችሁ። አሜን። ይሁን ልጅ። ወርቅ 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 እንደ ውሃ እየፈሰሰ እንደ ጎርፍ ቤታችሁ ሲገባዩ። አሜን። ወርቅ ወርቅ እንደ ጎርፍ። አሜን። እንደ ጎርፍ። አሜን። ኃይለኛ በረከት ጀመራችሁ። አሜን። ይሁን አለ። ሆነ ሆነ በኢየሱስ ክርስቶስ። አሜን። ተባረኩ። የጌታ ፈቃድ ነው። አሜን። ሚስትን አቅፈ ሂድ። አሜን። አቅፋት አቀፋ እጅሽን እንዲዘርግ። ብዙ ጊዜ ሞክረሽ ያልተሳካልሽ ነገር እግዚአብሔር ዛሬ ከዚህ ቤት በፍርድ ሸኛታለሁ አለ። ይፈረድልኝ ብዬ ነው የመጣው። ወደ አሜሪካ ለመሄድ። ወደ አሜሪካ ለመሄድ? አዎ፣ ባለቤቴ እዛ ነው ያለው። እሺ፣ ፕሮሰስ ላይ ነኝ። ነይ ወደ አሜሪካ። ዌልካም ዳላስ ኤርፖርት ተቀብዬሻለሁ። ሃሌሉያ አሜን። ተረሳ ታቦሻ ተከናወነ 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 ተከናወነ። ኦዲካራስ አሜን። ጌታ እግዚአብሔር ከለውን ሰብረዋለሁ። አሜን። ተሰበረ ላይ ማትንከራተ። አሜን። በኢየሱስ ተረደልሻ። አሜን። ሃሌሉያ አሜን። መመላለስ አይሆንም አይሆንም። አሜን። ተስተ መሰክርኛል። አሜን። ሳቴጂ አሜን። እግዚአብሔር እንደዚህ አለ። ብዙ ወደረኞች አሉት አለ። ብዙ ጠላቶች በዛ ስራውን አበላሹበት አለ። አዎ ትክክል። ብዙ ነገሩን የሚገርምህ መጽሐፍ ቅዱስ እንደዚህ ነው የሚለው አይደል? እግዚአብሔር ጠላት መጥቶ በሌሊት አረምን ዘራበት አይደል የሚለው እንክርዳድ። በምትሰራው ነገር ላይ በምትዘራው ነገር ላይ እየመጡ እንክርዳድ ሲዘሩበት አየ። በጣም ብዙ ጊዜ እዚህ እንደሚፈረድልኝ አውቄ ሁሌ ነው መጣሁ። አውቃል እንደሚፈረድልህ እርግጠኛ ነኝ። ያንተ ስራ የሚበላሸው በሰዎች ነው። በጣም ዋጋ አውጥተው ገንዘብ ከፍለው ሰዎች በክፋት ያሳድዱሃል፣ ያበላሹብሃል። የመጨረሻ ቡና ነግር ነበር። በጣም በዛ ሰዓት እኔ በምነግርበት ሰዓት በአሁን ሰዓት ትልቅ ደረጃ ደርሰ ነበር። አከፋፈል ሁላ ነበር። ጅማ ተራ ይዛ ነኛው እዛው ሰፈር ነበር። አሁን አየር ጤና ሳይሄድ ማለት ነው። አዎ በቃ የሆነ አቃለሁ። በልሜ ተኝቼ ሁላ ስነሳ አቃለሁ። ብዙ ነገር ሲሆን እየጠጣሁም እየቃምኩ ምናምን፣ እግዚአብሔር ግን በልሜ ያሳየኝ ነበር። እንደዚህ ጴንጤ ሳሉ አሁን ልንገርህ ከዚህ በኋላ ያለው ዘመንህ ብዙ ነገር ባዶ ይሆንክበት ነው አይደል? የነበረ ነገር ሁሉ የተበተነበት ነው አይደል? አዎ። ከዚህ በኋላ ግን የምትሰበስብበት ይሆናል። አሜን። ይሁን። እኔ ለሌላ ሶስት ተነበይ። አሜን ካልክ ይሆናል። አሜን። አንቻውን ለባለሽ ውሰጂ። አሜን። ብድግ በል። አየህ አይደል? የነበረ ነገር ሁሉ ተበተነ ስል፣ ጠላት ባዶ አደረገው ስል፣ ይሰበሰባል ይመጣል ስል። አሜን። አሜን። ሰማህ አይደለ? ሰምቻለሁ። ልክ እንደዚህ አይነት ትንቢት ላንተ እነግርሃለሁ። የተበተነባችሁ ነገር ሁሉ ይሰብሰብ። አሜን። ከእጃችሁ የወጣ ነገር ሁሉ ተመለሰ። አሜን። ተፈረደላችሁ። አሜን። ይሁን አለ። እዚህ ጋር ቆሜ ልጅ ህፃን ልጅ አቅፈሽ አሜን አየሁኝ። አሜን። በኢየሱስም ልጅ አትወልጅም ተብያለሁ በሐኪሜ ዛሬ አስራ ምናምን ዓመት ኢየሱስ ያድና። ምን አለሽ ሐኪም? ሐኪም ማህፀንሽ ውስጥ በትንሽ አሞይ ነበር በፊት እና መወጥቷል። ስለዚህ ጠባሳ ስለያዘ ልጅ መውለድ አትችም ተብዬ አስራ ልጄ 24 ዓመቱ ነው አሁን። እሺ አሁን እኔ አሜን። ቅድም ለሱ እየተነበይኩ ዞሬ አንቺን እያየሁ ምስቀው ህፃን ልጅ አቅፈሽ ስላየሁኝ ነው። የሰራዊት ጌታ እግዚአብሔር ጃና ካባር ቫናዲያማ
ረጅም አመት ቆይቶ አለም አሁን ዛሬ አሜን ጽንስ እንዲጀምር በኢየሱስም ተናገረ አሜን ያዘ በኢየሱስ ይሄን ያምላክ ቤቢን ይዘሽ እንገናኛ ይሁን አለ